ስራችን ላይ አጠቃላይ ማህበረሰቡ ላይ የሚኖረው ቶን ሁሉ ላይ ትልቅ ለውጥ አለው በተለይ ሰዎች ሁላችንም ችግር ያጋጥመናል በህይወታችን አሁን ችግር ያጋጥም ሊባል አይችልም አሁን ኦፕቲሚስት እና ፔሲሚስት መሆን ችግርን አቮይድ ከማድረግ አንፃር ችግር ሲገጥመን ግን የምንወጣበት መንገድ ፔሲሚስት ችግሩስ ብዙ ይቆያል ተርመጥምጦ ስለሆነ ከወጣም በጣም አስቸጋሪ ነው አንዳንድ ጊዜ አይታችኋል ጉንፋን ሲይዛችሁ ቶሎ የምትወጡበት ሁኔታ አለ ወይ ደግሞ በጣም አሽቷችሁ ሳምባችሁ ድረስ ደርሶ ንግድ ፍቃድ አውጥቶ ሁሉ ነገር አድርጎ የሚወጣበት ጊዜ አለ ቤቱ እስኪሆን ድረስ ማለት ነው ጉንፋን ነው አዞ ነው ያዘኝ እስክትሉ ድረስ ስለዚህ የመጀመሪያው ነገር ኦፕቲሚስት የሆኑ ሰዎች ችግር ሲያጋጥማቸው እንደ ድልድይ ይጠቀሙበታል ፔሲሚስት የሆኑ ሰዎች በችግር ውስጥ ተደነቃቅፈው እንደገና ሌላ ችግር እየተፈጠረ ይቆያሉ ስለዚህ እዚህ ላይ ትልቅ ዲፈረንስ አለው ሌላ የሚገርማችሁ ነገር በአይምሮ ጤንነትና በአካላዊ ጤንነት ላይ ትልቅ ዲፈረንስ አለው ፔሲሚስት የሆኑ ሰዎች ኦልሬዲ ጨለማው ስላሉ ለዲፕሬሽን ድባቴ ለአንግዛይቲ ጭንቀት ለተለያዩ ሳብስታንስ አቢዩዝ ያንን ፔሲሚስቲክ የሆነውን የጨለማውን ቲንኪንግ ለማጥፋት ወደ ተለያዩ ሳብስታንሶች ውስጥ የመግባት ሁኔታ ከፍ ያለ ነው ስለዚህ በአይምሮ ጤና ላይ ፔሲሚስት እና ኦፕቲሚስት መሆን በጣም ትልቅ ልዩነት ያመጣል የሚገርማችሁ በሽታን የመከላከል አቅማችን እንኳን ሳይቀር ፔሲሚስት በመሆንበት ጊዜ ኢሚዩኒቲያችንን ሰፕሬስ የሚያደርጉ ምክንያቱም በጣም ችግር ላይ እንዳለን ስለሚያስብ ሲስተማችን ለችግሩ የሚሆኑ ስትሬስ ሆርሞን ይባላል ኮርቲዞን ወይም ኮርቲኮስቴሮይድ ሆርሞኖች እነሱ ምንድነው እሱ ኢሚዩኒቲን ሰፕሬስ ያደርጋል ስለዚህ ብዙ ፔሲሚስት የሆኑ ሰዎች ለዚህ ነው ጉንፋንን በዛው ደናደራችሁ ነው የሚለው የሆነ ነገርም ሲመጣ ህመም ወይ ይቆያል ወይ ይበዛል ኦፕቲሚስት የሆኑ ሰዎች ሰውነታቸው ደህና እንደሆኑ ስለሚያስብ ኢሚዩኒቲያቸው በጣም ቫይብራንት ነው ስለዚህ ኦፕቲሚዝም ተፈጥሯዊ ክትባት ነው ከኢሚዩኒቲያችን ጋር ደግሞ ተያይዞ በጣም ሌሎች ብዙ ነገሮች አሉ ኢንፌክሽንን ካንሰርን እና ሌሎች በህይወታችን ውስጥ የሚያጋጥሙ ከባድ ህመሞችን የሚከላከሉት የሰውነታችን ኢሚዩን ሲስተም ነው ስለዚህ እነኚህ ነገሮች ሃፕን ሲያደርጉም ቶሎ ቪክቲም ይኮናል አክቹአሊ ብዙ ከባድ ህመሞች ኤችአይቪ ኤድስ ትሪትመንት ላይ ካንሰር ትሪትመንት ላይ ጥናቶች ተደርገው የሚያሳዩት ኦፕቲሚስት የሆኑ ሰዎች የመዳን እድላቸው ረጅም ጊዜ የመቆየት እድላቸው ያለውን ላይፋቸውን ኢንጆይ ማድረግ እድላቸው ከፍተኛ ነው ስራ ስትሰሩ ፓርትነር ስታደርጉ ሰው ስትቀጥሩ ማን ነው መቅጠር የምትፈልጉት ገና ገብቶ ቤቱን ሁሉ ጥቁር ቀለም ጭልምልም አድርጎላችሁ ምን ስራ አለ ምን ቢዝነስ አለ የዘንድሮ ክላይንትማ እንደዚህ ነው ምናምን ብሎ ሁሉንም ነገር ቢላችሁ አንድ ሰው ከዛ ሰው ጋር መስራት ትፈልጋላችሁ በጣም የሚገርማችሁ እኛ በሳይኪያትሪ ዲፕሬሽን ያለባቸው ሰዎችና ባይፖላር የሚባል ህመም አለ በተለይ ማኒክ ፌዝ ላይ በሚሆኑበት ጊዜ በጣም ደስተኞች ናቸው ማለት በጣም የተለየ ደስታ ማለት ልክ ዲፕሬስድ የሆነ ቤት ሲጋ ቢሮ ይጨልማል ምክንያቱም እንደዚህ ብለው ነው የሚመጡት ሲመጡ ከዛ ቁጭ ሲሉ በቃ እንዲሁ መሬቱን ይሄ ራሱ ሁሉ ነገር ይወድቃል ለመሰላችሁ አይምሮአችን ሲጨልም ሰውነታችን አይምሮአችንን ይከተላል ማኒክ የሆነ ሰው ሲመጡ ገና በሩን ብርግድ አድርገው ነው የሚገቡት ከዛ ድምቅምቅ ያለ ልብስ ነው ብዙ ጊዜ ዲፕሬሽን ጥቁር ልብስ ደስ ይላቸዋል አብሮ ሁሉ ነገር አሁን ይሄ ህመም ስለሆነ ነው አመለካከትም ፔሲሚስት ስንሆን ነገሮችን ማጨለም እንችላለን ቶሎ መዘጋጋት ኦፕቲሚስት በመሆንበት ጊዜ ቀዳዳ ይታየናል what about that ምንለው ነገር አለ ስለዚህ ወደ ስራ ሁኔታ በመንሄድበት ጊዜ ሰዎች ራሳቸውን በቀላሉ ማዛመድ ይወዳሉ ይችላሉ ቀና ከሆኑ ሰዎች ጋር የሚሰጠን ስራ ቶሎ ይከናወናል አንዱ ሁሉ ሰው ይተባበራቸዋል ሌላችሁበት ቦታ ሁሉ ሰዎች ሊረዷችሁ ይፈልጋሉ ለምን ቀና ስለሆነ ሰዎች ከናንተ መግዛት ይፈልጋሉ ምክንያቱም በቀናነታችሁ ውስጥ በኦፕቲሚዝሞቻችሁ ውስጥ ሆፕ ያሉ ኦፕቲሚዝም ማለት ሆፕ ነው ፔሲሚዝም ማለት ሆፕለስነስ ነው ተስፋ ማጣት ነው ማን ነው ተስፋ መቁረጥን በብሩ መግዛት የሚፈልግ ስለዚህ ይሄ በስራችን ላይ በጣም ትልቅ እንትን አለው መሪዎች ጋር ስንመጣ ምንም ነገር ብዙ ሰው አይፈልግም ምንም አይፈልገው ሆፕ በጣም ፓወርፉል ነው በቤት ውስጥ ልጆች ብዙ ነገር አለ ምንድነው የሚፈልጉት ሆፕ እኔ ሳይኪያትሪ በማርበት ጊዜ ያስተማረችኝ አንድ የፕሮግራም ዳይሬክተራችን ነበር እኔ ልጆቼን እንቢ ብያቸው አላውቅም ታዲያ እንዴት ነው ታሳድግ ሲል ቀጠሮ ሰጣቸዋለሁ ማየውን ነገር ሲጠይቁኝ እንኳን
የሆነ ነገር አድርጌ fulfilled የሚሆን I don't want to make them hopeless ምክንያቱም the only thing እንደ ወላጅ የምሰጣቸው ተስፋ ነው false hope አልሰጣቸውም ግን no hope is the only false hope የሚል ማባባል ሰምቻለሁ ግን ተስፋ ከማጣት የሆነ hope ይሻላል ስለዚህ ምንድነው እሱ ኦፕቲሚስቲክ በመሆንበት ጊዜ ሁሉ ነገር ከሰውነታችን ጀምሮ ከሪሌሽንሺፖቻችን ጀምሮ ከልጆች ከስፓውስስ ወይም ደግሞ ከባለቤቶቻችን ጀምሮ ከመንሰራበት ከአገር ጀምሮ ለዚህ ነገር ሪስፖንድ ያደርጋል የሚገርማችሁ ነገር አብዛኛው ሰው ፖዚቲቭ መሆን ሲጀምር ነገሮች ሳታስቡት ፈካ ማለት ይጀምራሉ አንዳንድ ትውልድ ጨለም ያለ ነው አንዳንድ ትውልድ ደግሞ ፈካ ያለ ነው አንዳንድ ጊዜ ሌላው ትልቅ ጥያቄ የሚጠየቀው ታዲያ ይሄንን ሁሉ አፌክት የሚያደርገውን ፖዚቲቭ መሆን ወይም ደግሞ ኦፕቲሚስት መሆን እንዴት ነው የምናመጣው ኬት እንዴት አድርጌ ነው ፕራክቲስ የማደርገው ምንድነው እሱ አንድን ሰው ፖዚቲቭ እንዲሆን የሚያደርገው ኔጌቲቭም ከመሆን ውስጥ እንዴት ልወጣ እችላለሁ ፖዚቲቭም ከሆንኩኝ እንዴት ይቻለ ሞር ፖዚቲቭ መሆን እችላለሁ ባለፈው እንደተነጋገርነው አመለካከቶች ሁሉ ከአስተሳሰብ ከስሜት ከድርጊት ከግንኙነት እና ከዝንባሌ ጋራ የተያያዙ ናቸው የመጀመሪያው ነገር ሰዎች ቀናዊ እንዲሆኑ የሚያደርጋቸው ራሳቸውን የሚሞሉት ሐሳብ ነው በምን ሐሳብ ነው ራሳችንን የምንሞላው ባይቻልም ነው በይቻላል ነው ተስፋ አለ በሚለው ነው እሱ ተስፋ የለም በሚለው ነው በመሰላችሁ እደጅ ያለው ሪያሊቲ ከመቀየሩ በፊት ውስጥ ያለው ሪያሊቲ ምን መሆን አለበት መቀየር አለበት አሁን እዚህ ጋር እንግዲህ ቀጭን መስመር አለች ሚዛኑ ማለት ዲናያል እንዳይሆን ምን ማለት ነው ውስጣችን ያለውን አመለካከት ከቀየርን በኋላ ስራው አልተጀመረ እንጂ አላለቀም ግን እሱን ሳንቀይር ውጪው ላይ ብንላተም ያንኑ ኔጌቲቭ ነገር ፕሩቭ አድርገን ነው የምንመጣው ስለዚህ የመጀመሪያው ነገር ምንድነው እሱ ምንድነው የምናነበው ምንድነው የምናወራው ምንድነው የምንሰማው አይምሮአችንን ፊድ የምናደርገውን ነገር አውትፑት አድርጎ ይሰጣል ይሄ አንዱ ኤሌመንት ነው ስለዚህ ሰዎች ቀናዊ ለመሆን ቀና በጎን ነገር ለማየት የመጀመሪያው ነገር አይዲያስ አር ፓወርፉል የምናያቸው ጉዳዮች ለምሳሌ ህመምን በተመለከተ ህመም የታመመ ሰው በዛ ውስጥ ያለውን ቀናዊነት ህመሙን መካድ ሳይሆን ስለዛ ህመም ትክክለኛውን ኢንፎርሜሽን ያሉትን ሶሉሽኖች ያሉትን ኦፕሽኖች ብዙ ጊዜ ካንሰር ወይም ከባድ ህመም የሚታመሙ ሰዎች ሁለት አይና ወዲያውኑ በፍጥነት የሚሞቱ ሰዎች አሉ ደግሞ ሃይ ኳሊቲ ላይፍ እና ረዘም ያለ ጊዜ ኢቭን ከሐኪሞች ከሰጧቸው ጊዜ በላይ የሚኖሩ ሰዎች አሉ ምንድነው እሱ ያለውን ትሩዝ መጀመሪያ እውነቱን ከተቀበሉ በኋላ አራውንድ ዛት ያላቸውን ፖሲቢሊቲ የሚያዩ ሰዎች ቀናነት ይፈጠራል ስለዚህ ያለ ዕውቀት ይሄን አመለካከት ማምጣት አይቻልም አንዱ ዕውቀት ነው በመንሰራው ስራ ላይ ሊሆን ይችላል በአገር ጉዳይ ሊሆን ይችላል በዝምድና በትዳር አንዳንድ ጊዜ አሁን ትዳር ላይ ዋናው ቀና መሆን ነው ተብሎ አይኖርም አይደል ብዙ የኛ ጎደልነው ዕውቀት የጎደለን ኤሪያ ላይ ሄደን መስራት አለብን ያ አይዲያ መጀመሪያ ኔጌቲቪቲውን የፈጠረውን ነገር ዲል ማድረግ ይኖርብናል ከዛ ጋራ ግን ስሜት ደግሞ ይመጣል ምክንያቱም ሰው ፔሲሚስትም ሲሆን ኦፕቲሚስትም ሲሆን ውስጡ ምን አለ ስሜት አለ ስሜት እንደ ሐሳብ አይለወጥም አይደል አዝኛለሁና ሐዘን ሆይ ውጣ በየ ደስታ ሆይ ደግሞ ግባልል የምችልበት ያንን ሊሰጠኝ የሚችል ነገር የለም ከስሜት ጋር ዲል የምናደርግበት መንገድ ይለያል እንዴት ነው እሱ ሐሳብን በማንበብ በመወያየት ኢንፎርምድ በመሆን ልናመጣው እንችላለን ከዛ ያን ነገር አናላይዝ በማድረግ ኢንተርናላይዝ በማድረግ ልናገኘው እንችላለን ወደ ስሜት ስንመጣ ግን የመጀመሪያው ነገር ሰው ስሜቱን ማወቅ አለበት ስሜቴን መረዳት አለብኝ የስሜትን ቋንቋ ማዳበር አለብኝ ስሜት በጣም ፈሳሽ ነገር ፍሉድ ስለሆነ አንዳንድ ጊዜ ስሜታችንን ቋንቋ እናቀው ስሜቴን ስም ካልሰጠውትና ካላወቅኩት አመለካከቴ ላይ ያለውን ተጽዕኖ አላቀውም ብዙ ጊዜ ይሄንን ስሜቴን ስም ከሰጠውት በኋላ ቀጥሎ የሚሆነው ነገር ምንድነው እሱ ያ ስሜት የማንም ሳይሆን የማን ነው የኔ ነው ብዙ ሰው አሁን ፖዚቲቭ ስሜቱንም መናገር አይችልም ኔጌቲቭ ስሜቱንም መናገር አይችልም አንዱ አመለካከትን ለመለወጥ ስሜታችንን ማወቅ
ከዛ በኋላ ባለቤት መሆን ለስሜቴ ተቆጥቻለሁ ከሆነ ቁጣ አለ ውስጤ አሁን አማንግሪ ብለን መቀበል አለብን። በአመለካከት ላይ ለምሳሌ ኔጌቲቭ በምንሆንበት ጊዜ የሚታዩ ስሜቶች አሉ። አንዱ ሀዘን ነው። ሌላው ነገሮችን ቁጣ በዛ ውስጥ ሊሆን ይችላል። ኔጌቲቭ ኢሞሽኖች በጣም ይበዛሉ። እነዚህን ስሜቶች አንደኛው መቀበልና ማወቅ ነው። ከዛ መቀበል ነው። ከዛ ቀጥሎ እነዛን ስሜቶች በሌላ ስሜት የምንተካበትን ኤክስፒሪየንስ መፍጠር ነው። በአንድ ሰው ላይ ኔጌቲቭ አመለካከት ካለን ያንን ስሜታችንን አንደርስታንድ ማድረግ አለብን። የምንጠላው ሰው ከሆነ መጥላታችንን ማወቅ አለብን። መጥላታችንን ኦን ማድረግ አለብን። መጥላታችንን ፕሮሰስ ማድረግ አለብን። ያንን የሚቀይረው ደግሞ ኤክስፒሪየንስ ነው። ምክንያቱም የጠላ ነው ያንን ሰው ወይም ደግሞ ያንን ሁኔታ የፈራ ነው ወይም ደግሞ ቁጣ ውስጥ የገባንበት ምክንያት ኢንፎርሜሽን ብቻ አይደለም፣ ኦልሬዲ ስሜት ሆኗል። ስለዚህ ምንድነው እሱ ኤክስፒሪየንስ ነው ስሜትን የሚለውጠው። ያንን ሰው ሄደን ወይም ያችን ሴት ሄደን በምናወራበት ጊዜ ወይም ከዛ ሰው ጋራ በምንደራደርበት ይሆናል ወይም ደግሞ ኤክስፒሪየንስ በምናሳልፍበት ጊዜ ሌላ ስሜትን ለመፍጠር ይቻላል። ሌላው ምንድነው እሱ ብዙ ጊዜ ልብ ማንለው ይሄ ማይንድፉልነስ የሚባል ብዙ ጊዜ ሲባል እንሰማዋለን። ይሄ ውስጣችን ያለውን ወሬ ውስጣችን ያለው ንግግር ይሄ ሞኖሎግ ወይም ደግሞ ውስጣችን ያለው ወሬ በጣም ፓወርፉል ነው፣ ግን በእኛ ቁጥጥር ስር ነው። አንዳንድ ጊዜ በጣም ኔጌቲቭ በምትሆኑበት ጊዜ ኮንቨርሴሽን ታደርጋላችሁ፣ ውስጥ ዲፍረንት ሴናሪዮስ ትሰራላችሁ። እሱ በእኛ ቁጥጥር ውስጥ ነው ያለው እና እነዚህ ነገሮች እየቆዩ ሲሄዱ ቀስ ብሎ ሀሳባችንን ይቆጣጠራል። ከዛ ቀጥሎ ስሜታችንን ይቆጣጠራል። ከዛ ቀጥሎ ባህሪያችንን እየተቆጣጠረ ይመጣልና አንድ ብዙ ጊዜ አቲቲዩድን ለመለወጥ የሚያስፈልገው ኢንተርናል ሞኖሎግ ወይም ደግሞ ውስጣችን የምናወራቸውን የምናስባቸውን ነገሮች የሚመላለሱትን ነገሮች መቆጣጠር፣ ማሰብ። ከዛ ማስቆም የሚቆም አለ። ብታቆሙት አልቆምም አይልም። ካላቆም ነው ደግሞ አንዳንድ ጊዜ ይቀጥላል። ስለዚህ ያን ነገር በማቆም ከዛ ሌላ ኮንቨርሴሽኖችን መቀጠል፣ ሌላ ነገሮችን ማውራት፣ ለራስ ማውራት የሚባለው ነገር አለ እና ሌላ ፔሲሚዝም እና ኦፕቲሚዝም ወይም ደግሞ የቀናዊነትና ጨለምተኝነት ወይም ደግሞ ነገሮችን በክፉ መንገድ የማየት ሁኔታ የሚፈጠረው ካለን ግንኙነት ጋር የተያያዘ ነገር አለ። ማን ነው ጓደኛዬ? ከማጋ ነው ጊዜ የማጠፋው? ይሄ የሪል ጓደኛ ሊሆን ይችላል ወይንም ደግሞ በመጽሐፍ በሚዲያ በተለያየ መንገድ ህይወታችንን የሚቀርጹት ኢንፎርም የሚያደርጉን ሞዴል የሆኑን ሰዎች ፊሎሶፊያችንን ሼፕ የሚያደርጉ ሰዎች እነማን ናቸው? በጣም ከኔጌቲቭ ሰዎች ጋር ሆናችሁ ፖዚቲቭ ነገር አትጠብቁ። አንዳንድ ጊዜ የጓደኛ ለውጥ በጣም ከባድ ነው፣ ግን አመለካከታችንን ልንሰዋ አንችልም እስከ ተወሰነ ጊዜ ድረስ ካልሆነ በስተቀር። የማንለውጣቸውን ጓደኞች ማለትም አመለካከታቸውን ለመለወጥ የማንረዳቸውን ጓደኞች ምን ማድረግ አለብን? በሌላ ጓደኛ መለወጥ። ምን ነው ከፋችሁ እንዴ? ለመሰላችሁ ይሄ በጣም ትልቅ ተጽዕኖ አለው። ሰው የሰው ውጤት ነው እና ካምፓኒያችንን ግሩፓችንን አብረን የምናጠፋቸውን ሰዎች ማየት አለብን። እነዚህ ነገሮች እንግዲህ ሲምፕል ሊመስሏችሁ ይችላሉ፣ ግን ሲደረጉ የሚፈጥሩት ነገር ከባድ ነው። ሌላው ይሄ ብላይንድ ኦፕቲሚዝም ወይም ጭፍን ቀናዊነት ወይም ደግሞ ይሄ በቃ ሁሉ ነገር ጥሩ ነው የምንለው ነገር የሆነ ጊዜ ላይ ብዙ ፔሲሚስት የሆኑ ሰዎችን ብትጠይቋቸው እኛም እኮ እንደሱ ነበርን ድሮ፣ እኛም ያን ኢኖሰንት እያለን እንዲሁ አገር ሁሉ አበባ ይመስለን ነበር ብለው እንደ ማቹሪቲ ነው የሚያዩት ወደ ፔሲሚዝም ማደጋቸው። ሲኒሲዝም ይባላል ማለት ሁሉንም ነገር ወዲያውኑ ይችላል። ለምንድን ነው እሱ? ይሄ ብላይንድ ኦፕቲሚዝም ኢዝ a source of በጣም ከባድ ፔሲሚዝም። ኦፕቲሚስት ባያዝ የሚባል ነገር ደግሞ አለ። ምን ማለት ነው እሱ? በቃ ቀና ከሆንኩኝ አደጋ ላይ ገደል ጫፍ ሆኜ ዋናው ቀናነት ነው ኦፕቲሚዝም ብዬ ገደሉ ቀናም ብሆን ጨለምተኛም ብሆን ምንድነው ስቲል ገደል ነው። ከዛ አንዴ ከወደቅኩ በኋላ ሁሉ ገደል ይመስለኝ ይጀምራል ማለት ነው። ከዛ ስለዚህ ምን ማለት ነው እሱ? ኦፕቲሚዝም ሪያሊዝም ነው። ምን ማለት ነው እሱ? ቀናዊነት ከእውነት ላይ የተመሰረተ እውነታውን ያልካደ መሆን አለበት። ስለዚህ በጣም በተለያየ ምክንያት ጭፍን የሆነ ብላይንድ የሆነ ኦፕቲሚዝም ውስጥ ካለን እሱን ቶሎ ከህይወታችን ካላስወገድን የማንወጣበት
ለምሳሌ ሪሌሽንሺፕ ስንጀምር በጣም ኦፕቲሚስት እንሆንና ብዙ ነገሮችን በጭፍን እናይና በኋላ ደግሞ ጭራሽ ሪሌሽንሺፕ የሚባለው ነገር ችግር እንደሆነ እናስባለን። ስለዚህ ይሄ በጣም ኢምፖርታንት ነገር ነው። ስለዚህ ውስጣችን ራሳችን ላይ ቤተሰባችን ላይ ስራችን ላይ ሀገራችን ላይ በአጠቃላይ ህይወትና ሰው መሆን ላይ ሁሉ ይሄ ቀናዊነትን አፕላይ ልናደርግ እንችላለን። ነገር ግን አንዳንድ ጊዜ ደግሞ ይሄ ቀናዊነት ወይም ደግሞ ኦፕቲሚዝምን የበለጠ ሪል የሚያደርገው ቅድም እንዳልኩት እዚህ ጋር ኦፕቲሚዝም አንዳንድ ጊዜ ሞር ቬግ ነው። ከዛ ይልቅ ደግሞ ይሄ ግራቲቲዩድ ያልነው ነገር ወይም ደግሞ አመስጋኝነት ያልነው ነገር ኦፕቲሚዝምን ሌላ ፊድ የሚያደርግ ነገር ነው። አሁን ግራቲቲዩድ በምንልበት ጊዜ አንድ ሰው እንዳለው it's the greatest attitude ምን ማለት ነው? ግራቲቲዩድ ወይም አመስጋኝነት የሚለው ሙሉ ለሙሉ የሚገልጸው አይመስለኝም። ሁለት ኤሌመንት አለው ግራቲቲዩድ። አንደኛው ይሄ በምስጋና መሞላት ወይም ደግሞ ነገሮችን ታንክፉል ሆኖ አፕሪሺዬቲቭ ሆኖ በዛ ነገሮችን ማየት የሚለው ኤሌመንት አለው። ግን እሱ ብቻ አይደለም፣ ሌላ ነገር አለው። ምንድነው? ያንን የሆነውን ነገር ግን ግራቲቲዩድን ሙሉ የሚያደርገው ያንን በካይንድነስ መመለስ። የፈለገ በግራቲቲዩድ ብትመለሱ ብትሞሉ ያንን ነገር if you don't give it out ሙሉ አይሆንም፣ ይቀጫል ማለት ነው። ስለዚህ ሪተርኒንግ ካይንድነስ ወይም ደግሞ ያንን የተሞላነውን ነገር ወደ አክሽን መለወጥን ወይም ደግሞ ይሄ ካይንድነስን በውስጡ አለበት ግራቲቲዩድ ላይ። ምክንያቱም አሁን ለምሳሌ በጣም መቲ ላደረገችው ነገር በጣም ብልና እዛው እኔ ውስጥ ቢቀር ግራቲቲዩዱ ምን ያደርጋል? ይዳይዝ አውት። ግን ለሷ ስለው ለብቻዋ ከምለው ደግሞ እናንተ ፊት ስለው ኢፌክቱ ምን ይሆናል? ይበዛል። እዚህ እኛውን አንድ አባባል አለ በተለምዶ የሚባል ሰው ካልሄደ ወይንም ካልሞታ አይመሰገንም እንላለን። ኤግዛክትሊ መሆን ያለበት ኦፖዚት ነው። ስለዚህ ይህ ግራቲቲዩድ የምንለው የአፕሪሺዬሽን የማመስገን ባህል ነው። አይታችሁ ከሆነ ልጆችም ይገባቸዋል። ከምንማራቸው በልጅነታችን አንዱ ምግባር ምንድነው? እሱ አመሰግናለሁ ማለት ነው። ፈረንጆች እዚህ ሀገር ሲመጡ መጀመሪያ ይማሩታል እሱን እና ቴንክ ዩ የሚለው ቃል ሰዎች ለምስጋናና ለፈገግታ ሪስፖንድ ያደርጋሉ። ትንሹ ካይንድነስ ፈገግታ ሲሆን ትንሹ አፕሪሺዬሽን ደግሞ ቴንክ ዩ ነው። አሁን ብዙ ሰው እሱ እንኳን ይከብደዋል። ግን ፈገግታም ላይ መቆም የለበትም። አመሰግናለሁ ብሎ ማቆም። ሁሉ ጊዜ አመሰግናለሁ ምናምን ካላችሁ ያ አመሰግናለሁ የሚለው ሰውዬ ነው የምትባሉት። ለምን? በአመሰግናለሁ የማይፈቱ ብዙ ግራቲቲዩዶች አሉ። አንዳንድ ጊዜ ሃግ ሊሆን ይችላል፣ አንዳንድ ጊዜ ጊፍት ሊሆን ይችላል፣ አንዳንድ ጊዜ ፐብሊክሊ አክኖሌጅ ማድረግ፣ ደብዳቤ መጻፍ፣ ብዙ ነገሮች አሉ። ስለዚህ አንዱ ይሄ ነው። ሌላው ነገር ደግሞ አንዳንድ ሰዎች ግራቲቲዩድ ዛሬ